ሳምንታዊ የYeti Financial ፕሮግራማችን ከEMS ቴሌቪዥን ጋር በመተባበር የምናቀርበው አሁን ጀመረ። በዚህ ዝግጅት ላይ የምትከታተሉት ስለ ጡረታ ጡረታና ፋይናንስን የሚመለከት የጡረታ ገንዘቤ እስከ ህይወቴ ፍጻሜ ድረስ እንዲቆይ ፈልጋለሁ ስንል እውቀት ያስፈልጋል ማለት ነው። ምክር ያስፈልጋል ማለት ነው። በጡረታ ወቅታችን ደግሞ lifetime income እፈልጋለሁ ብለን ስንል እንዴት እስከ ህይወታችን ፍጻሜ ድረስ ሊቆይ ይችላል? በproduct ምርጫዎች፣ በአይነቶች፣ በallocationዎች እጅግ በጣም ሰፊ ልዩነት ስላላቸው እነዛን እንድታቁም እናረጋግበት ነው። ከዛ ውጪ ደግሞ ቤት ግዢ፣ ሽያጭ እንዲሁም የቤት ክራይን ጉዳይ ማወቅ ለሚፈልጉ በሙሉ የነጻ አገልግሎት ምን ሰጠበት ነው በመከር ማለት ነው። ከዛ ውጪ የሽያጭ ገበያ ወይም ስታክ ማርኬቱ እየወጣ እየወረደ አስቸግሮኛል ለምትሉ በጀቲንግና ኪሳራን ትርፍን ሁሉ ያካተተ ሁሉንም ነገር ያማከለው ፕሮግራማችን ይዘን ቀርበናል። ጠናስጥልኝ ወዶገኖች እህታችሁ የቲ ነኝ ከኤቲ ፋይናንሻል። እንደምን ሰንብታችኋል? እንደምን ውላችኋል? ሁላችሁም በአለም ዙሪያ ባላችሁበት የምትከታተሉን በሙሉ በያላችሁበት ሰላም እንድትሆኑ የሁልጊዜው ምኞታችን ነው። በየሳምንቱ አዳዲስ ነገሮችን ይዘን መጣለን። ህይወት ሁልጊዜም ትምህርት ቤት ናት። ስለዚህ በየቀኑ አዳዲስ ነገሮች በውቀት ደረጃ ምን ጨምራቸው በሰዎች ህይወት ላይ ደግሞ የሚደርሱባቸው እጅግ በጣም ዓለማችን ያያዘቻቸው በጎም መጥፎም ሳይድ ስላለ በነዛ ውስጥ በእኛ ባለንበት ኢንዱስትሪ ውስጥ የሚያልፉትን በሙሉ ሌሎችን ለማስተማር ጥበቃን ለማድረግ እውቀትን ደግሞ አግኝተው ጠያቂ አዋቂና መራጭ ተጠቃሚ እንዲሆኑ እኔ በኩሌ ልቤ መሻት ስለሆነ በየሳምንቱ የተለያዩ ነገሮችን ይዤ ወደናንተ ብቅላለሁኝ። እና እንግዲህ በዚህ ሳምንትም ደግሞ የተለየ ፕሮግራም ይዤላችሁ መጥቻለሁ። ከኢኮኖሚው ጋራ የተያያዘ ነገር ይዤላችሁ መጥቻለሁ። ባለፉት ሳምንታት ሁለቱንም የሪል ስቴትን ጉዳይ በግዢ ፕሮሰስ ላይ ያሉትን ነገሮች የ24 አመት ኤክስፒሪየንስን አካፍያችኋለሁ። ከዛ ውስጥ የሚጠቅመውን አንስቶ የማይጠቅመውን መተው፣ የሚያስፈልጋችሁን ታነሳላችሁ፣ የማያስፈልጋችሁን አታነሱትም። ግን ሌሎች ደግሞ የሚያስፈልጋቸው ሊኖሩ ስለሚችሉ ለሌላው የህብረተሰብ ክፍል ሼር በማድረግ ፕሮግራማችንን በየቦታው ለምታደርሱልን በሙሉ እጅግ በጣም ምስጋናችን የላቀ ነው። እንግዲህ የዛሬው ፕሮግራማችን እንዳልኳችሁ ከኢኮኖሚው ጋር የተያያዘ ነውና ኢኮኖሚ በዚህ በምንኖርበት ሀገር በምን አይነት ሁኔታ ውስጥ ይሄዳል የሚለውን ነገር ስናይ ሁሉንም ሰው የሚዳስስ ሆኖ አንደኛው ለሌላኛው እኔ ልክፈልልህ ብሎ ወይም ብላ ጠየቀችኝ ወይም ጠየቀኝ ብሎ የሚደውልልን ሰዎች አሉ። እዚህ ስቱዲዮ ከመግባቴ በፊት እኔ ልክፈልልህ የተባሉ ሰዎች ገራሚ ገራሚ በሆነ ሁኔታ ሁለት ሰዎችን አነጋግሬ መንገድ ላይ እያነጋገርኳቸው ነበር ወደዚህ ስመጣ። አንደኛዋን ማለት ነው አንደኛው ቀደም ብሎ አነጋግሬ ራሴ በጣም ፐዝልድ ሆኜ ገርሞኝ የነበረበት ሰዓት ነውና እኔ ልክፈልልህ ሲል ምንድን ነው? አውቶቡስ እንሳፈር ነው መንገድ ላይ paying it forward ለምሳሌ ቶል ሮድ ላይ እየነዳን ይያለን ከኛ ቀድመው ፊት ያሉ ሰዎች አንዳንድ አሜሪካኖች ሰርፕራይዝ ሲያደርጉን እናያለን። ግን እኔ ልክፈልልህ የሚለው ደግሞ ያንተ ወይም ያንቺ ስራ ገቢው በአሁን ባለንበት ኢኮኖሚ ጉዳ ስላለ እኔ ከፍዬ ለምን ንግድ ስራ ውስጥ አላስገባህም? የንግድ ስራ ለምን አልከፍትልሽም? የሚል ጥያቄ ነው አሁን እነዚህ ሰዎች ይዘው የመጡትና እንደዚህ ይሆናል ወይ ነው ጥያቄያቸው። እኔ በኩሌ በሁለቱም ኢንዱስትሪ ውስጥ ያሉትን በእውነት ኤክስፒሪየንስ ያረኳቸውን ህግና ደንቡ የሚለውን ነገር ከሰዎች ጋር ሼር ማድረጉ እጅግ እጅግ የሚሰጠኝ ሳትስፋክሽን ስላለ ሰዎች ሄደው የትም ቦታ ደህንነትን ጥበቃን ያገኙበታል። ከዛም አልፈው ተርፈው ደግሞ ይሄንን ነገር እኮ ተረድተን በዚህ መንገድ እጄ እንዲህ አደረኩ የሚሉ ስቶሪያቸው ብቻ ይበቃል። የግድኛ ጋር መጥተው የሚያደርጉት ነገር ብቻ መሆን የለበትም። ጠዋትም ላይ ደግሞ እንደዚሁ የሰራሁላቸው የቲክቶክ ቪዲዮ ነበረ። የግድ የተለያዩ ፕሮዳክቶች እንዳሉና ለየሰው ኮንፈርታብል በሚሆንበት ቦታ ቢገለገል የልብ እፎይታ ያገኛል በሚል ባንክ ቤት እኮ ምንም ነገር የለውም ምን እኮ መፍትሄ ልሆንልሽ እችላለሁ ወይም ልሆንልሽ እችላለሁ የሚል ነገር ይዘው የሚመጡ ሰዎች አሉ። እንደ ትረክት ማለት ነው። ግን ከ4.25 እስከ 5.3 ድረስ ዛሬ ባንክ ቤቶች የተለያዩ ባንኮች ወለድ ይሰጣሉ። ግን ሰውን ሳትስፋክሽን የሚሰጠው ያ ከሆነ ሶ ቢት ምን ችግር አለው? ደስ የሚለው ቦታ ልቡም የሚያርፍበት ቦታ ካፒታል ፕሪዘርቬሽን ለእኔ ያለኝን ገንዘብ ሴቭ ማድረግበት የማልሰጋበት ይሄ ነው ካለ በሚመቸው ቦታ ላይ እኮ ሊያደርገው ይችላል። እና ፋይናንሻል ሰርቪስ ኢንዱስትሪው በድለላ የሚሰሩበት ወይም የመደለያ ቤት ሳይሆን ቤዚካሊ ማንም ባለሙያ እውቀትን ሰጥቶ
ሰዎች በራሳቸው ሰዓት አፎይ ብለው አገላብጠው የሚወስኑበት ነገር ስለሆነ እነዛንም ፖስት ያደረኩላችሁ አለ ለመማሪያ ያህል እንዲሆን ማለት ነው። ስለዚህ እነዚህ ነገሮች ስናይ ያንተ ገቢ ወይም ያንቺ ገቢ ዝቅ ስለአለ እኔ ልክፈልልህ የሚለው ነገር ትንሽ ግራ አጋቢ ነውና የአሜሪካን ኢኮኖሚ ስንት አይነት ከፈፈላለው እነማን እዛ ውስጥ አሉ እነማን እዛ ውስጥ የሉም የሚል እንኳን ነገር የለውም። ስላይዱን በመናይበት ጊዜ የዚህን የኢኮኖሚ ነገር ስናይ ሪሊ ለሰዎች የማሰቢያ ሰዓት የማስተዋያ ሰዓት የሚሰጥ የኢኮኖሚ ሲስተም ነው። ስለዚህ ሰዎች ያያሉ ወይ ሰዎች ሪሊ በዛ ላይ ነው ወይ ውሳኔን የሚያደርጉት በሚያዩት ነገር ላይ። ኢኮኖሚው እንደምታዩት በአራት የተከፈለ ነውና ኤክስፓንሽን ይሉታል አንዱን፣ አንደኛው ደግሞ ወጥቶ ላይ ሲደርስ ፒክ ይሉታል፣ ከዛ ደግሞ ኮንትራክሽን ብለው ይሉታል ወደ ታች መውረድ ሲጀምር ማለት ነው። ቀጥሎ ደግሞ ትሮፍ የሚባል አለ ማለት ነው፣ የታችኛው ወለል የመጨረሻው በሪሴሽን ወይም ደግሞ በዲፕሬሽን ውስጥ የምንሄድባቸው ናቸው። ይሄ እንግዲህ ኢኮኖሚክስን ለማስተማር የመጣ ሳይሆን ይሄ ማንን ነው የሚመለከተው ወይም እንዴት ነው የሚሆነው ስንል ምንም አይነት ስሜታዊነት ወይም ባህላዊ ጉዞን የሚጠይቅ አይደለም። ከስሜታዊነት ከባህላዊ ውጭ ሆኖ አራቱም ሳይክል ማንኛውም የሰው ልጅ እዚህ ሀገር የሚኖር ሰው ኤክስፒሪየንስ የሚያደርገው ነው ማለት ነው። ስለ ስዕሉ ይቅርታ የቻልኩትን ያህል ስለሳልኩኝ ስዕሉ በእኔ እንደተሳለ ነግሬያችኋለሁ። ስለዚህ በኤክስፓንሽንም በፒክም ጊዜ በኮንትራክሽንም ጊዜ በትራፍም ጊዜ የሰው ልጆች እያለፍንበት ነው የምንሄድ ያለ ነው። እያንዳንዱ ስድስት ወር ወይም ከዛም በላይ ቆይቶ ስንወጣ እንኳን ነገሮች ከተቀየሩ በኋላ የምናውቀው እንጂ ይሄ ሰዎች የፈለጉትን ነገር ያንተ ኢኮኖሚ ተጎድቷልና እኔ በእኔ ኢኮኖሚ ይሄን ላድርግልህ ሲል ሰዎች እንዴት ነው የሀገር ኢኮኖሚ የሚሄደው የሚለውን ነገር ስናይ አንድ ሰው ከፍተኛ ኢኮኖሚ ባለበት ሰዓት ሁሉም ሰው የሚያደርገው ነገር ነው። ለምሳሌ ዛሬን ብናይ ሁሉ ሰው አዲስ መኪና ይገዛል። የት ላይ እንዳለን ራሱ እኮ መንገዱን ያሳያል። የሚገዙት ያላቸው ዩዝዱንና ያንን ዩዝዱኑ ራሱ በማስጠገን ላይ የሚንቀሳቀስ ኢኮኖሚን እናያለን። ከበድ ያሉ ዱረብል ጉድስ ምናምን ሰዎች የሚገዙበት ሰዓት አይደለም። ያለውን እያስጠገኑ እንዳይሰበርባቸው ተጠንቅቀው የሚይዙበት ነው። ስለዚህ በዛ ሳይክል ውስጥ አንድ ሰው ነው የሚሄደው አይደለም፣ ጠቅላላ ህብረተሰቡ ነው የሚሄድበት። እና እነዛን ነገሮች በምናይበት ጊዜ ይሄ ሰው መጥቶ አንድ ነገር ዝም ብሎ ከመሬት ተነስቶ ሲናገር በራሳችን ቋንቋ ስለሆነ አይደለም፣ የራሳችን ዘመድ ስለሆነ አይደለም፣ የራሳችን የቤተ ክርስቲያን አባል ስለሆነ አይደለም፣ በኮሚኒቲያችን ውስጥ እንዲናቸው እንደዛ ናቸው ብለን ስም የሰጠናቸው ሰዎች ስለሆኑ አይደለም፣ ምንም ነገር ስለሆነ አይደለም። ጠቅላላ ሲስተሙ የሚሰራበትን ነገር በሚረዳበት ጊዜ አንድ ሰው ለእነዚህ አይነት ነገሮች ጆሮ አይሰጥም ማለት ነው። እና እነዚህ ሁለት ሰዎች አንደኛው የአንቺ ኢኮኖሚ ጎዳ ያለ ስለሆነ እኔ ከፍዬልሽ ለምንድን ነው ኢንሹራንስ የማትገዥው የሚለው ነገር በዛ ውስጥ ኮንሰፕቱን ራሱ ላገኘው አልቻልኩም። አንደኛ ኢንሹራንስ አንድ ሰው ሲሸጥ እዛው ጥያቄው ላይ ይሄንን ኢንሹራንስ እንድትገዛ ኮምፐንሴሽን መሳይ ጉቦ ወይም አንደር ደ ቴብል የተሰጠህ ነገር አለ ወይ እንደ ኢንሴንቲቭ ብሎ ይላል እዛ ላይ። እና አልተሰጠኝም ብሎ ነው የሚለው፣ አይ ይኸው ይሄንን ስላሉኝ ነው የገዛሁት ነው የሚለው። ትንሽ ኮንፊውዝ የሚያደርግ ነገር ነው። እና የአንዱ ሰው ኢኮኖሚ እና የሌላው ሰው ኢኮኖሚ በተለይ በእኛ በማይኖሪቲ በኩል ስናየው ሁሉም ሰው ያለበት ሁኔታ ሁሉም ፊልም የሚያደርገው ሁሉም ሰው ቤት ስለ ግሮሰሪ መወደድ ይነገራል አይደል? እንጂ የአንደኛው ቤት ግሮሰሪ ምንም ዋጋው የማይጨምርበትና ወይም ከጓሮ የሚያመጣው አይደለም። እና ሁሉም ማይኖሪቲው በጠቅላላ ሄዶ የሚጠቀምበት ከቦታ ሊለያይ ይችላል። አንዳንዱ ከክሮገር ከሴፍ ወይ ከጃይንት፣ አንዳንዱ ከሆል ፉድ ሊገዛ ይችላል፣ አንዳንዱ ከማምስ ስቶር ሊሆን ይችላል። የተለያየ አይነት በየቤቱ ሊኖር ይችላል። ግን ፊት ከምንከፍለው ሁላችንም ላይ ኢንፍሌሽኑ ከፍ አድርጎታል ማለት ነው። የኮንሱመር ፕራይስ ኢንዴክሱ ያሳያል ማለት ነው እነዛ ነገሮች እንዳሉ። ስለዚህ እነዚህን ነገሮች እያየን የምንንቀሳቀስበት ነው እንጂ እኔ ልክፈልልህ ብሎ ሲል እሱ ስኬት ነው ያመጣው፣ እሷ ስኬት ነው ያመጣችው፣ ይሄ ነገር ሊጋል ነው ወይ፣ ከዛም አልፎ ተርፎ ደግሞ ምን አይነት ኢኮኖሚ ውስጥ ነው ያለ ነው። ሁላችንም ከአንድ አካባቢ ነው የመጣ ነው። የምንጓዝበትን ነገር የእኔንም የእሱንም የዛንም እናየዋለን። እና ከየት ነው ይሄ ነገር የመነጨው የሚለውን ብሎ የሚጠይቅ ቆም ያለ ሰው ያስፈልጋል ማለት ነው። የሚቀጥለውን ስላይድ በምናይበት ጊዜ ንግድ ገዝቼ
ልስጥህ ብሎ የሚለው ንግግር ወይም ንግድ ቤት እንድትከፍተኔ ልክፈልልህ የሚለው ነገር በመናይበት ጊዜ ብዙ ሱቆችን ታያላችሁ። ባለ ሱቆች በሪል ስቴት ካምፓኒ የሚሆን በግላቸው ሽያጭ ፈልጋለሁኝ አሁን ሪታየር ላረግ ነው ወይም ደግሞ አላዋጣኝም ወይም ደግሞ ጥሩ ሆኖ በጣም ቢዚ ሆኖ ከኔ መጠን በላይ ነው ያለው የሥራ ቮሊዩም እና ያደክመኛል። ምክንያታቸው የተለያየ ሊሆን ይችላል። ያንን ራሳችን ዱ ዲሊጀንሳችንን ሰርተን የራሳችንን ምርምር አድርገን ምንደርስበት ነገር ነው። ግን አንድ ሰው ይሄንን ነገር ላድርግልህ ብሎ ሲጠይቅ የትኛው ሱቅ የትኛው ንግድ ቤት እባክህን ምንም ነገር ሳትከፍልኝ ስራዬን ውሰድልኝ ወይም ደግሞ ሌላ አይነት ቢዝነስ ከገንዝ ከኪሴ አውጥቼ እኔ መክፈያውን ልክፈልልህና ስራ ላስይዝህ ብሎ የሚል እኔ ከተፈጠረን ጊዜ ጀምሮ ሰምተን አናቅምና ሎጂካሊ ስናስበው እየሄድን ያለንበትን መንገድ ቆም ብሎ ራሱን መመርመር የሚችል ሰው የሚጠይቅበት ዘመን ላይ ነው ያለነው ማለት ነው። ስለዚህ ኢኮኖሚ ስለደከመ እኔ ግን ኢኮኖሚ ደህና ስለሆነ ንግድ ገዝቼ ልስጥ ወይም ደግሞ እዚህ አይነት ስራ ውስጥ ብትገባ ይሄን አይነት ነገር ብትሆን እነዚህን ያህል ሰዎች ካመጣ ይሄን ታገኛለህ የሚለው በፒራሚድም ይሁን በመልታይ ሌቭልም ይሁን በሪል ስቴት በሉት በላይፍ ኢንሹራንስ በሉት ዛሬ ላይ ሪክሩት የሚለው ነገር ትንሽ ድብልቅልቅ ብሎ መልኩን ያጣበት ስለሆነ ለምን ብሎ ቆም ብሎ የሚጠይቅ ሰው ካልሆነ በስተቀር በቀላሉ ሸርተት ሊል ይችላል ማለት ነው። ስለዚህ እኔና ስራው ደግሞ ምን ያህል ግንኙነት አለን የሚለውን ደግሞ ማንም ሰው ኦፈር ቢያደርግ ምንም ነገር ቢሆን አንድ ነገር ኦ ለዚህኛው ኢኮኖሚ እኮ ይሄኛው ስራ ጥሩ ነው ሲል ኦኬ ያ ስራ ከመጣ በኋላ ወይም ሲወራ ኢኮኖሚውን ቀድም ያሳዩዋችሁን የኤክስፓንሽኑን የፒኩን ኮንትራክሽንና የትራፉን ጉዳይ ስናይ ሰዎች እት ላይ ነው ያሉት ከሰው የተለየን አይደለንም። እነዛን ነገሮች ስናይ ይሄ ነገር ምን ያህል ዲማንዱ አለ ዲማንዱ ከሌለ ወይም ወደፊት ሊመጣ ከመያስበው ያሰራር ዘይቤ ጋር ማይሄድ ከሆነ ቪክቲም ነው መሆነ ወይስ ደግሞ አሸናፊ ሆኜ ወደ ላይ ልወጣ እችላለሁ የሚለውን ነገር ልናይ ምን ይችላልበት ነውና እነዚህን ማገናዘብ ያስፈልጋል። ሁሉም ነገር ለሁሉም ሰው ስላልሆነ ያልተሰራው ዝንባሌ የሚባለው ነገር አለ። የሚቀጥለው ስላይድ ላይ ስናይ ዝንባሌያችን ከዛ ከሚወራው ከሚባለው ነገር ጋር ይሆናል ወይ? እኔ ገንዘቤን አውጥቼ እዚህ ቢዝነስ ውስጥ ገባ እኔ ገንዘቤን አውጥቼ ይሄንን ነገር ልግዛለ ሲል በዘለቄታው ለዘለቄታው ከዝንባሌያችን ጋር ሄዶ ወይም ከአቅማችን ከኢኮኖሚያችን ጋር ሄዶ ልንቀጥል የምንችለው ነገር ነው ወይስ ያም ሰው ያችም ሰው የከፈለችው እንዲሁም ደግሞ ልክፈልልህ የተባለውም ሰው ያስገባው ነገር የሚጠፋ ነው የሚለማ ነው የሚለውን ነገር ማሰብ ያስፈልጋል ማለት ነው። እና እነዛን ነገሮች አሁን ይሄንን ሀዲድ ስናይ አይ ከዚህ ተነስቼ ወደ ኒውዮርክ ልሄድ ነበረ ግን እንደው መንዳትም ስለማልፈልግ ወይም ደግሞ ሌሎች ሜተዶች በሙሉ እኔ ከማስበው በጀት ውጭ ስለሆነ በባቡር ልሄድ አስቤያለሁኝ ከኔ ጋር ትሄዳለህ ወይ ወይም ደግሞ እኔ ከፍዬልህ ትሄዳለህ ወይ ብሎ ቢል አንድ ሰው መክፈሉን ብቻ አይደለም እኮ ምናየው ሰዎች በባቡር ብቻ አይደለም መኪናም ላይ ወጥተው መሄድ የማይፈልጉበት ሰርተን ኤሪያ ላይ አግሬሲቭ ድራይቨሮች ስላሉ በጣም በሚያሰቀቁ ሁኔታ ወደዛ አካባቢ እንኳን እኔ መሄድ አልፈልግም ብሎ ሊል ይችላል ወይም ደግሞ ባቡር በጣም አንዴ ሞክሬው እንዲህ አድርጎኝ በዚህ ምክንያት ስሜቱን አልወደውም ብሎ ሊል ይችላል። ምን ጠይቀውና ምን ጋብዘው እንኳን ነገር ነፃ መሆኑን አይደለም እምናየው እኔ ልክፈልልህ መባሉን አይደለም እምናየው ከኛ ጋራ ምን ያህል ያ ነገር ኮንፈርት ይሰጣናል ስራ ከሆነ ልናረጋው እንችላለን ወይ እንደዚህ በሐዲድ ላይ የሚሄድ ባቡርን ከሆነ ደግሞ ትሪፕ ከሆነ የተጋበዝነው እኔና ያ ባቡር ኮንፈርታብል ነኝ ወይ ወይስ አውሮፕላን ነው የሚመቸኝ ወይስ ራሴ መንዳትን ነው ማምነው? የሰዎች ሁኔታ ሁሉ ጊዜ ታውቆ ወደ አንድ ነገር ሲጋበዝ ክሊር ይሆናል ማለት ነው። ሰዎች ያለ ዝንባሌያቸው ያለ ውስጣቸው የሌለን ነገር እንዲሆኑ ሲደረጉ ያልሆነ ነገር ሁን ሲባል አንድ ሰው ሊቸገር ይችላል። ስለዚህ እነዚህ ነገሮች የሚነገርን ነገር መስማት አንድ ነገር ነው። ከሰማን በኋላ ቆም ብለን ግን ራሳችንን ደግሞ መመርመር የምንችል ስንሆን አቅጣጫችንን እናቀዋለን ማለት ነው። ናቪጌተር አለን ማለት ነው። ያ ናቪጌተር ማስተዋል የሚችለው አይምሯችንና ልባችን ነው ማለት ነው። ስለዚህ ቆም ማለትና ጠንቀቅ ብሎ ነገሮችን እንድታዩ አደራ ማለት እንወዳለን። ይሄንን ነገር በመንልበት ጊዜ እንግዲህ ብዙ ሰዎች አንደኛው ያው እኛን ንክፈልልሽና ኢንሹራንስ ግዢ ተብያ አሁን 3 ወሯ ነው ከገዛችና
ይሄንን በዚህ በሶስት ወር ውስጥ ይሄን ያህል ገንዘብ ይሄን ያህል እድሜ ስትል ነገሩ just doesn't add up በቃ በዛ እድሜ ላይ ያ ፍራንክ ተሰጥቶ ትበደራለሽ ትወስጫለሽ ተብላ በጣም ደስ ብሏታል በቃ እና ግን ማንበብ መጻፍ ማትችል ሰው ስለሆነች ኢሞሽናሊ በደንብ ተይዛለች ተቆንጠጣና ወረንጦ አይነን ነገር ስለሆነ ያዝ ስለላላት ይሄንን ነገር አሁን ለምሳሌ አንብቦ ስትረዳው ሷና ነገር ያው የተለያየ ቦታዎች ላይ ነው በዛ እድሜ ያለ ሰው ሊበደር አይደለም ነገር ያው ራሱ ፖሊሲው ከቆየም እጃቸው ላይ ወይም ደግሞ ጥያቄ ለሞሉ ጠይቀዋሉ የተለያየ ነገሮችን ስጠይቀን ያላቅም ሲነገረኝ ግን ይሄ ነገር ትንሽ ግር ስለላለኝ ነው እናውና ልቻይ ግርታውን እኮ በማንበብ ማጥራት ይቻላል እንደዚህ አይነት ነገር ለምሳሌ እኔ ላርግለ እንደውም ከመጀመሪያው እኛ ልንከፍል እንችላለን ብለው ስላሉኝ ነው ያደረኩት የሚል ነገር ሁሉ ይናገራሉ። እንዲህ አይነት ነገሮች ለምሳሌ ከህግ ጋር ሊያጋጩ ስለሚችሉ የተደረገለት ሰው ደስ ብሎት ሊሆን ይችላል የሚናገረው። አድራጊው ግን በጣም መጥፎ የሆነ ቦታ ላይ እንዳለ ማወቅ አለበት ምክንያቱም ያ ጽሁፉ ራሱ እዛ ላይ ይጠይቃል። ሰዎች ጉቦ ተከፍሏቸዋል ወይም ደግሞ እንዲገዙ የተባሉት ነገር ማማለያ ነገርና ኢንሴንቲቭ አለ ወይ ብሎ ስለሚል እነዛን ነገሮች በጥንቃቄ ማየት አለብን። ሌላው አንደኛው ደዋይ ደግሞ ካነሳቸው ነገሮች ለብዙ ሰዎች ማሳሰቢያ የሚሆነው የሚቀጥለው ስላይድ ላይ ያለው ልጅ አለ ሆይ ተብዬ ተጠይቄ ነበር አለ። አዎ ልጆች አሉኝ። ታዲያ እኮ ልጆችህን ስኮላርሺፕ ማምጣት ይቻላል 100% የሚል ነገር ንግግር ተነገረኝ አለ። አይ እኔ ስኮላርሺፕ 100% ያውም ገና ትንሽ ልጅ ሆኖ ወደፊት የሚያድግ ልጅ ሆኖ ኮሌጅ እንዲገባ ስኮላርሺፕ እናመጣለን ሲሉ እንግዲህ እኔ ልጆች አሉኝና ስኮላርሺፕ በብር እየተንኳኳ ወይም ደግሞ በእንደዚህ በቀላል 150 ብር የሚገዛ ቢሆን ኖሮ አይ ፕሮፌሰር ተቀጥሮ ነውና ስኮላርሺፑ 100% ነው የሚል ነገር ነው የተነገረኝ አለ። እኔ ትምህርት ቤቱም ይሆን አፕሊኬሽኑ ተሞልቶ ምን ወዳደርበት ነገር ተወዳድረን ባሸናፊነት ላይ ኤላይ ከወጣንና እንደገናም ደግሞ የፋሚሊያችን የፋይናንሻል ስታተስ ታይቶ ኒድ ቤዝድ የሚባል አለ። በኒድ ቤዝድ ብዙ ልጆች በእኛም ኮሚኒቲ በሌላውም ኮሚኒቲ ምንም ነገር ሳይከፍሉ እንደውም ተከፍሏቸው የሚማሩ ልጆች አሉ። ተከፍሏቸው ሲባል እንደ ሰራተኛ መከፈል ሳይሆን ገንዘብ ይሰጣቸዋል መጽሐፋቸውንም ሁሉም የሚፈልገውን ነገር አድርገውበት ስቲል ተርፏቸው አንዳንድ ነገር የሚያስፈልጋቸውን ለፐርሰናል ዩዝ ለልብስም ይሁን ምናምን የሚያደርጉ ቦርሳም ይሁን ስክሪፕቶም ይሁን ተጨማሪ ነገር የሚጠቀሙበት ሰዎች ልጆች እንዳሉ እናውቃለን እና ያለን እና እነዛ ነገሮች የመጡበት አቅጣጫ ክሊር የሆነ የሚታወቅ ነው። ምንም ወዲና ወዲህ የሌለው ወይ በኒድ ቤዝድ ነው ወይም ደግሞ በተለያዩ ሌሎች ልጆች ሊያረጋቸው በማይችሏቸው ስፖርት ሊሆን ይችላል እንጂ ኢቭን ጂፒኤ እንኳን ዛሬ አንዳንድ ዩኒቨርሲቲዎች ውስጥ አያስገኝም። ቤተሰቡ ሊያገባ የሚገባው ገንዘብ እና የቤተሰብ ሳይዙ የተመጣጠነ ሆኖ የሚችሉት አይነት ገቢ ያላቸው ከሆነ ያንን ቤተሰብ ለማስተዳደር ከዛ ነገር ውስጥ ውጭ ናቸው ማለት ነው ቢያመለክቱም። ስለዚህ ወይ ሰዎች 529 ይኖራቸዋል ወይ የተለያዩ አማርጠው አይተው ላይፍ ኢንሹራንስም ሊኖራቸው ይችላል። ግን እነዛን ነገሮች 20 ብር እና 50 ብር አስገብቶም ሳይሆን የሚታይ ነው ከትምህርት ቤቶቹ ከሚያስከፍሉት ነገር ጋራ በደንብ አናሊሲስ ተሰርቶ ነው እንጂ ኢቭን ይሄ የተባለው 150 ብር እንኳን እየከፈለ ለኮሌጅ ለአራት አመት የሚከፈል ገንዘብ በምንም ተአምር እሱ ባለው በላይፍ ኢንሹራንስ ሊመጣ አይችልም። ስለዚህ እኔም እንደ ባለሙያ እየሰራሁት ነው ያለሁት የፈለገውን ካምፓኒ ስም ቢጠራ ያ 150 ብር ለሱ ልጅ ሙሉ በሙሉ ለኮሌጅ አይከፍልም። አካውንቲንግ ያጠና ኢንጂነር ይሁን ሎየር ይሁን ዶክተር ይሁን የፈለገውን ነገር ቢያጠና በፍጹም ይሄ 150 ብር ለአራት አመት የዩኒቨርሲቲ ቢል ሊውል አይችልም። ስለዚህ እነዛ ነገሮች ቦታ አላቸው ወይ ሲባል በተለያየ ኢኮኖሚ ላይ የተለያየ ነገር የሚያደርጉ ሰዎች አሉ። ይችን ታህል አደርጋለሁ ብሎ 150 ብር የሚል ከሆነ የት ጋ ነው የሚሆነው የሚለውን ኤቭሪዌር ሄዶ እስከ ዜሮ ኩፖን ቦንድ ድረስ ሊያዩ ይችላል አንድ ሰው። ስለዚህ እነዛን ነገሮች በደንብ ማየት ያስፈልጋልና እንዴት ሊሆን ይችላል በ150 ብር ስኮላርሺፕ የሚሸጠው የት ነው ብሎ መጠየቅ ያስፈልጋል የሚሸጥ ስኮላርሺፕ ስለሌለ። ስለዚህ አንዳንዶቹ ደግሞ በቃ አው እንደኔም እንደዚህ ሆኘ ነበር ከኛ የባሰውን ያያየን እየተጽናናን ነው ብለው የሚሉ ሰዎች አሉ። ስለዚህ ነገሮች ጅብ ከሄደ ውሻ ጮኸ የሚሉትን አይነት ነገር እንዳይሆን መጀመሪያ ነገር መጀመሪያ ስለሆነ ቀደም ብሎ ሰው ሁልጊዜ ራሱን በእውቀት በሚያደራጅበት ጊዜ
ብዙ መፍትሄ ሊኖረው ይችላል። ስለዚህ እዛ ላይ አትኩሩ ማለት ፈልጋለሁ። እንደሁል ጊዜውም እንግዲህ ያው ሼር ዩር ኤክስፒሪየንስ በያለም ይቀጥለው ስላይድ ላይ ሰዎች ይሄውን ለምሳሌ ሁለት ኢንሲደንት በዛሬው ቀን የመጣውን ነገር ነው በቃ ሳየው በታሪክ ውስጥ የነገርኳችሁ የመንገድ ላይም የነዳው ስመጣ ያጋጠመኝ ነው። ግን ኦቨርኦል የሰው ልጆች ምን ያስፈልጋቸዋል በተለያየ ጊዜ ላይ የተለያየ ነገር ትንሽ ነገር ፍንጭ ቢያገኙ የበለጠ ራሳቸውን ደግሞ ሊያስተምሩ ይችላሉ በተለያየ ነገሮች። ዛሬ ሁሉ ነገር እጃችን ላይ ነው ያለው። ሰው ነግሩን አው አሚን ሽሽ ብለን ምን ነው ሳይሆን ሰምተን ምን አመሳክረው ነው። እንደውም አንደኛው ያነጋገርኳት ስመጣ መንገድ ላይ የተለያየ ነገሮች ስለቤት ኦነርሺፕ ምክንያት ጉዳይ አንስታ እኔ ስሜ ይለምና ስሜ እንዴት ማስገባት ይችላልው ስትል ይሄን በቃ ኢንፎርሜሽን ነው ከፍላቹ አግኙት ሳት ከፍሉ አግኙት የሚባል ነገር የለም። just it's a free information I gave her እና ከዛ በኋላ ያው ወደ ታይትል ካምፓኒ ሄዳ እንን ነገር አስተካክላ ለምስጋና ምን ነው በዛው ግን ሌላም ችግሮችን የሰማቻቸውን ይዛ ነበር የደወለችውና ሁለት አንድ ምስጋና አንድ ደግሞ የሚገርም አይነት ታሪክ ትረክተ ማለት ነው። ስለዚህ እንደዛ አይነት ነገሮችን ብዙ ጊዜ እንደ ህብረተሰቡን አባል እደግፋለሁ ብሎ የሚል ሰው ከሆነ ደግሞ ኤክስፒሪየንሱን ሼር ማድረግ ምን ላይ ነው ለምሳሌ ፌል ያደረግነው ቢዝነስ ኦፖርቹኒቲ ታብለን ከገባን በኋላ ፌል አድርገናል እንዴት ነበር ታሪኩ ሌሎችን ሊቀየር ይችላል። አብሶሉትሊ የሁላችንም ታሪክ ሌሎችን ሊቀየር ይችላል ሊወደቅንበት ነገር ሌሎች እንዳይወድቁ ይረዳል ማለት ነው። ቢዝነስ ፓርትነርሺፕ ነው 2 3 5 ሆናችሁ ከፍታችሁት ከዛ በኋላ በቅጡ ባለመቋጨቱ መፈራረስና ጉዳት አመጣ ምንድነው ፕሮዳክት ነው እቃ ነው የገዛችሁት እነዚህ የሚጣሩ ነገሮችን ሳታጣሩ ምን ላይ ነው ወደቃችሁት የሚለውን ነገር ቤት ነው የገዛችሁት ለምሳሌ በግፊት የገዛችኋቸው ነገሮች ሆነው በኋላ ላይ አለማዋጣቱን ቆይታችሁ ነው ምንድነው የሚለውን ነገር ሁልጊዜ እኔ አስባለሁ። በጣም ብዙ ሰዎች ይደውላሉ የብዙ ሰዎችን ኬዝ እና ያለን ግን እነዛ ሰዎች ደግሞ በራሳቸው መጥተው እንዳይናገሩ አንዴ ባሌ ዘመድ ነው ሚስቴ ዘመድ ነው ዘመዴና ታብረን የተማር ነው እነከሌናቸው ስማቸው እንዲ ነው በዚህ ነው በተለያየ ታይትል ውስጥ ይጣራሉ በአገር ደረጃ የሚታወቅ ነው በዚህ ነው ብዙ የሚባሉ ነገሮች አሉና እነዛን ነገሮች ግን አንድ ጊዜ ሰው አንድ ነገር የደረሰበትን ሲናገር ሊያስተካክለው ይችላል። ስለዚህ በጋራ እስከ ኖርን ድረስ በመድር ላይ እስካለን ድረስ የመኖር ትርጉሙ ሊሆን የሚገባው በዬ የገለምነቴ ሌላው ሰው እንዳይደርስበት ኢንፎርሜሽኑን መስጠት ጥበቃን አድርጎ የሚስቅ የሚደሰት ሰው ማየት ነው እንጂ ይወደቁ ሰዎችን ለማየትና ሄደው ይሞክሩት ብሎ ዝም ብሎ ቆሞ ማየት ግን ኖርማል አይደለም ብዬ ነው ማስበው። ስለዚህ ያላችሁን ኤክስፒሪየንስ ሼር እንድታረጉ ባለፈውም ሁለተኛ አመታችን ስናከብር በዚህ በቴሌቪዥን ውስጥ የዛሬ 15 ቀን አንዱ ከሰጣሁት ምክር ለት ሼር አወር ኤክስፒሪየንስ እና ፕሮቴክት ኢች አዘር ነው በቃ ያንን ነው የኔ ሁልጊዜ ምክሬና ያንን ነው እንግዲህ ዛሬ ይዤላችሁ የመጣሁት። እኔ ልክፈልልህ የሚለውን ከየትኛው ኢኮኖሚ ውስጥ የወጣ ማይኖሪቲ ወይም ከየትኛው ኢኮኖሚ ውስጥ የወጣ ሚድል ክላስ ወይም ደግሞ ከሚድል ክላስ በታች ያለ ሰው ነው ይሄንን ሊናገር የሚችለው መነሻው ምንድነው እኔ ልክፈልልህ የሚለው ነው የተወያየ ነው። በርግጥ አንዳንዶቻችሁ አሃ ብላችሁ የራሳችሁን ታሪክ እዚህ ውስጥ ጨምራችሁ በሊዮን ይችላል አንዳንዶቻችሁ ደግሞ አለ እንዴ ብላችሁ ሊዮን ይችላል። ስለዚህ አለ እንዴ ያላችሁ ደግሞ እንዳለ ተረድታችሁ ከሌሎች እህት ወንድሞቻችሁ ታሪክ ሌሎችን መጠበቅን ደግሞ ቪዲዮውን ሼር በማድረግ እንድትተባበሩ አደራላለሁ። እኔ አንድ ሰው ነኝ ሌላው ሰው ግን የሚሰማው ደግሞ እንደዚህ በሚሸጋገርበት ጊዜ ሌሎቻችሁም ስራ እየሰራችሁ ነው ማለት ነው ምክንያቱም ህብረተሰብን ጥበቃ እያረጋችሁ ስለሆነ ማለት ነው። እንግዲህ ከመጨረሻ በፊት ለመጀመሪያ ጊዜ የምታዩ ልትኖሩ ስለምትችሉ የቲ የሚለውን ነገር የመጨረሻውን ስላይድ አምጥቼ በዛ እንለያያለን ማለት ነው። እንግዲህ እህታችሁ የቲ የቲ ፋይናንሻል ኤልኤልሲ ኤጀንሲ ባለቤት ነኝ። ቢሮአችን 6715 ሊትል ሪቨር ተርን ፓይክ ስዊት 301 አንንዴል ቨርጂኒያ ላይ እንገኛለን። ስልክ ቁጥራችን 833-938-8448 ነው። ሪል ስቴትን በሚመለከት ከሪማክስ አሊጀንስ ጋር አለሁኝ። ባለፉት 2 ሳምንታት ያቀረብኩላችሁ ከሪል ስቴት ጋር የተያያዘው የረጅም እድሜ የትምህርት የሎንግ ተርም ኤክስፒሪየንስ እና በጉዞ ውስጥ ያካበትኳቸው ነገሮች ነበር ያመጣሁላችሁ። ጥያቄ ያለው ሰው ከማንኛውም ስቴት ላይ ደውሎ መጠየቅ መረዳት የሚፈልገው ነገር ለማዘጋጀት ያህል ማለት ነው እንጂ በጉዞ ውስጥ ያላችሁ ኢንዱስትሪው ስለማይፈቅድ እየሰራችሁ ያላችሁ በመሃል ላይ የምትመጡ ሳይሆን ምንም ነገር ሳይኖራችሁ ለስድስት ወር ለአንድ አመት ከዚህ በኋላ አስባለሁ ብሎ የሚል ሰው በእውቀት ራሱን አዘጋጅቶ ባለሙያ ጋር ሲሄድ ሊከበር የሚችልበትን አዋቂ የሚሆንበትን ጠያቂ የሚሆንበትን መራጭ ተጠቃሚ እንዲሆን ማዘጋጀቱ ደስ ይለኛል። ያ ኮስት የሚያረጋችሁ ነገር አይደለም። ከዛ ውጪ ፋይናንሻል ሰርቪስ ኢንዱስትሪን በሚመለከት ከፈርስት ፋይናንሻል ሴኩሪቲ ጋር አፊሊየሽን እንዲሁም ከሌሎች ብሮከሮች ጋር አፊሊየሽን አለኝ።
ያም የሆነበት ምክንያቱ ለህብረተሰብም ሆነ ለማንኛውም ተጠቃሚ ጠቅማል የሚባልባቸው ፕሮዳክቶች በሚኖሩበት ጊዜ አፊሊየሽን ፈጥሬ ከነዛ ሰዎች የሚጠቅመውን ነገር አምጥቼ ማስተማር ስለምወድ ማለት ነውና አፊሊየሽን እቺ ከብዙ ኢንዱስትሪ ከብዙ ብሮከሮች ጋር ነው። በዛ ላይ ያው yetifinancial.com የግል ዌብሳይቴ ነው። yetifinancial.info ደግሞ እሱም የግል ዌብሳይቴ ነው። .info ላይ ካላንደርም ስላለ ዛርታች የምታዩት calendly.com/yeti የሚለው ዛ ላይ ታገኙታላችሁ። ሌላው yetifinancial.goalagency.com ነው። goal agency ላይ ካሉት አራት executive educatorዎች አንዷ ነኝ። አንድ ሴት፣ አንድ ጥቁር ሴት፣ አንድ ከኢትዮጵያ ሄሪቴጅ ስለሆንኩኝ ደስ ይለኛል ሁልጊዜም ሳየው። ስለዚህ ከጣርንና በችሎታችን የሚያምኑ ከሆነ ከማንኛውም ሰው ጋራ መሰለፍ የምንችል እኩል እግዚአብሔር የፈጠረን ሰዎች ነን ብዬ ስለማመን በዛ ደስ ይለኛል። ከዛ ውጪ ሚሽኔና ፓሽኔ በአንደኛው ክፍለ ዘመን ያለውን የተለያየ እኔ ያለሁባቸው ኢንዱስትሪ ውስጥ ያሉትን ነገሮች ምክሮች ለመስጠት ሁልጊዜም የልብ የመሻት ስለሆነ ማንም ሰው በነጻነት የሚፈልገውን ነገር ደውሎ ጠይቆ ተረድቶ አመሰግናለሁ ብሎ ደነዋሉ ብሎ መሄድ ይችላል ማለት ነው። ኦብሊጌትድ ሆናችሁ በጫና ምናምን ውስጥ የምትገቡበት ነገር ሰዶ ማሳደድ የሚባለው ነገር ከኢንዱስትሪው ጋራ መጣጣምና ተጣጥመን መስራት ህጋዊ ጉዞ መጓዝ ስለምንፈልግ እንደዛ አይነት ወጥመድና ሰዶ ማሳደድ ስለሌለ ጥያቄያችሁን ይዛችሁ ትሄዳላችሁ። አም ሹር ብዙዎቻችሁ ያ ኤክስፒሪየንስ ላላችሁ እጅግ በጣም ደስ ይለናል። እናንተ ባወቃችሁት መጠን ላይ ደውላችሁ አሃ ይሄኛው ብላችሁ በመርጫችሁ መንቀሳቀስ ስትፈልጉ ብቻ ከእናንተ የሚመጣውን እንጂ በየተለያዩ ሶሻል ሚዲያዎች ላይ በተለያየ ነገር ላይ ኢንፎርሜሽናችሁን ፈልገን የማጥመድ አላማ ያለን ሰዎች አይደለንም። እውቀት መጀመሪያ ስለሚያስፈልገው ማለት ነውና ራሳችሁን በተሰባችሁን አይታችሁ በመርጫ ማንሳት የምትችሉ ዜጎች እንድትሆኑ በመተዱበት ቦታ በሙሉ ባለሙያዎች የሚያከብሯችሁ የምትፈልጉትን ነገር በጥንቃቄ ሊሰጧችሁ የሚቻል እንዲሆን ነው የኔ የልቤ መሻት እንጂ ከዚህ ጋር ከዛ ጋር ከዚህኛው ድርጅት ከዛኛው ብሮከሬጅ የሚባለው ነገር ያ ምርጫው ልክ እንደ ሰርግ ቤት በፌ ምግብ ሲቀርብ ማንንም ሰው ይሄኛውን አንስተ ብላ ይሄኛውን ሳይላችሁ ለእናንተ የሚመቸውን አንስታችሁ እንደምትመገቡት ሁሉ ፋይናንሻል ፕሮዳክቶችም እጅግ ማምን ከመያቀታችሁ በላይ በጣም ሰፊ ናቸው። እያንዳንዳቸው የራሳቸው ባህሪ ስላለ በዛው ውስጥ ዝርዝር ሁኔታውን ስታዩት ራሳችሁ እንደምትመገቡት ምግብ አንስታችሁ እንደምትበሉት ልታዩት ስለምትችሉ በመርጫችሁ ስታነሱት ሁልጊዜም እፎይታ አለ። ያንን እፎይታ አግኝታችሁ የምትጠብቁት ነገር ጋር መድረስ የምትችሉ ዜጎች እንድትሆኑ የምንችለውን እያበረከተና ያለ ነው። እንግዲህ በሚቀጥለው ሌላ ፕሮግራም ደግሞ በሚቀጥለው ሳምንት ይዘንላችሁ እስከምንመጣ ድረስ ሁላችሁም በእያላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብስቶ እንዲሰጣችሁ የሁልጊዜውን ምኞቴ ነው። ራሳችሁን ጠብቁ። ጠያቂ አዋቂና መራጭ ተጠቃሚ እንድትሆኑ የልቤ መሻት ነው። እህታችሁ የቲኔን ከኤቲ ፋይናንሻል መልካም ጊዜ ይሁንላችሁ። ደህና ሁኑ።